ዛሬ ምክር ቤታችን ስደሳችንና ልዩ ላላባ እጅግ በጣም ፋይዳ ያለው ውሳኔ ወስኗል። ይህ ትልቅ ታሪካዊ አጋጣሚ ነው። በዚህ መድረክ ተካፍዬም በማየቴ የዚህ አካል በመሆኔ እጅግ በጣም ደስታ ተሰምቶኛል። ጥያቄው ህገ መንግስታዊ ላላባ ክልል የመሆን በራሱ የመደራጀት መብት አለ። ይህ ህገ መንግስቱ የሰጠው ነው። ማንም አምጥቶ የሰጠው መብትም ሳይሆን ጥያቄው ህገ መንግስታዊ ነው። ይህን ተከትለው ደግሞ በክልል የመደራጀት ጥያቄውን አቅርቧል። ምክር ቤቱም ይህንን ወስኗል። ይሄ ደግሞ ከባድ ፋይዳ በክልል መደራጀት ራስን በራስን የማስተዳደር አውቶኖመስ ራይት ይሰጣል። የምትወስናቸው ውሳኔዎች ህዝብን እያማከር የራስን ህዝብ እያስወሰንክና በልማቱ ተጠቃሚ ለመሆን ሰፊ ፋይዳ አለው እና የዛሬ ክልል ጥያቄ ተገቢ ነው። እያንዳንዱ ብሔረሰብ የራሱን አካባቢ ቋንቋውን አዳብሮ በራሱ የማስተዳደር የመምራቱን እድል ሰፋ አድርጎ እንዲጠቀም ያደርገዋል። በራሱ ማንነት ላይ እንዲኮራ የሚያደርገው ሂደት ነው ያለው። ስለዚህ በክልል ደረጃ ተደራጅቶ መሄድን ህገ መንግስታዊ መብቱን ጭምር ስለሆነ ህገ መንግስታዊ መብቱንም ፕራክቲስ ማድረግ ነው። ስለዚህ ከዚህ አንጻር ጠቀሜታ አለው። ዛሬ እንግዲህ የአላባ ምክር ቤት አስቸኳይ ጉባኤ ጠርቶ በክልልነት ጥያቄን አስጥቋል። እነዚህ ጥያቄዎች ሁለቱ በጣም የአላባን ህዝብ ከፍተኛ ጠቀሜታ የሚሰጡ ውሳኔዎች ናቸው የተወሰኑት። የክልልነቱ ስንመለከተው ያው ክልል በራስ የመደራጀት እንግዲህ ህገ መንግስታዊ ነው። አንዱ ብሔረሰብ ራሱን ችሎ በራሱ የመተዳደር ህገ መንግስቱ ይፈቅድለታል። ስለዚህ ህገ መንግስቱን እንግዲህ ተግባራዊ ማድረግ ማለት ነው። እንግዲህ በህገ መንግስቱ የተሰጠው መብት መጠቀም ነው በመጀመሪያ ደረጃ። ሁለተኛ የአላባ በአሁኑ ሰዓት የደቡብ ክልል እየፈረሰ ነው ያለው። መንግስት አደራጅዋለሁ ያለው ደረጃየት ከእንግዲህ የሚኖርም አይመስልም። ስለዚህ ያለው አማራጭ ሁሉም ክልልነት እየጠየቀ ስለሆነ፣ በክልል እየተደራጀ ስለሆነ፣ በክልል ለመሰን እንቅስቃሴ እያደረገ ስለሆነ ራስን በአስተዳደር የአላባ ህዝብ ከጥንት ጀምሮ የመጣበት ከአስረኛው ክፍለ ዘመን አላባ ህዝብ ራሱን ችሎ ሲተዳደር የነበረ ህዝብ አንዴ ሲገብር፣ አንዴ ሲያምጽ፣ አንዴ ከአንዱ ጋር እየተዋሃደ፣ አንዴ እያለ የራሱን ግዛት ሲመሰርት፣ አንዴ ግዛቱ ሲሰፋ፣ አንዴ ግዛቱ ሲጠብ፣ እንዲህ እያለ የመጨረሻ ላይ ያው የኢትዮጵያ ትልቋ ኢትዮጵያ ስትፈጠር በዛ ሆኖ በተለያዩ አደረጃጀት ውስጥ ሆኖ አንዴ በሀይቆችና ቡታጀራ፣ አንዴ በከምባታ ጠምባሮ ዞን እየተደራጀ የነበረ ህዝብ አንዴ ወረዳ ሲሆን፣ አንዴ ልዩ ወረዳ ሲሆን፣ አንዴ ደግሞ ዞን እየሆነ ስለዚህ ያው ራስን ወደ ማስተዳደር የጥንት አባቶቻችን የነበሩበት ቦታ መመለስ ነው የሚሆነው ማለት ነው። ስለዚህ ከዛ አንጻር የታሪካዊ አባቶቻችንን ፈለግ የምንከተል ስለሆነ ከዛ አንጻር ትልቅ ፋይዳ ያለው አላባ ራሱን በራሱ ማስተዳደር፣ በራሱ ክልል መደራጀት፣ ራሱ ሁሉ ነገሩ ራሱ ነው። ማንም ጣልቃ የሚገባበት አይኖርም። በራሱ ጉዳይ ራሱ ይወስናል። በራሱ ክልል እንግዲህ ትልቅ ስልጣን አለው የክልል አደረጃጀት ማለት ነው። ስለዚህ በጣም ራሱን ባህሉን ለማስፋት አይደንቲቲውን እንትን ለማድረግ የፈለገውን ነገር በክልሉ ላይ በዛ ክልሉ ላይ ያለውን ነገር ከመወሰን አንጻር ትልቅ ፋይዳ ያለው ስለሆነ የአላባ ምክር ቤት አስቸኳይ ጉባኤ ዛሬ ጠርቶ የወሰነው በጣም ወሳኝ የሆነ የአላባ ህዝብ ረጅም ጊዜ ሲጠይቅ ከጥንት ጀምሮ ራሱን በራሱ ለማስተዳደር ያደረገውን ትግል ያሳካል የሚል እምነት አለኝ። በዚህን ሰዓት የደቡብ ክልል ቀድሞ ከነበረው አደረጃጀት ሁሉም የአካባቢው ክልል እየጠየቀ ነው። ከዛ አንጻር እኛም ክልል ስንሆን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ፋይዳ አለ። አንደኛው አንዳንዴ በሰው ኃይልም በምንም ቀድሞ የተማሩ አካባቢዎች የተሻለ የሆነ ተጠቃሚ ሆኖ እኛ እስካሁን ተበድለን ነው ነበር። ማህበራዊ ልማት፣ መሰረተ ልማት ምናምን አቅርቦት ላይ ምንም የለንም። አንድም የመንግስት ተቋም የሚባል የለንም። ስለዚህ ከዛ አንጻር ራሳችን በራሳችን ስናስተዳድር የራሳችን ህዝብ ችግር በቅርበት ተረተን የህዝባችን ችግር በቅርበት ለመፍታት ይረዳናል። ከሌሎች ከማንፈልጋቸው ሰዎች የእኛ ኢኮኖሚ ኢንተረስት ካላቸው ሰዎች ዝም ብለን ከምንጨፈለቅ በራሳችን ራሳችን ማስተዳደር ክልሎንን እንደማንን ክልሎንን ማስተዳደር ስለምንችል የህዝባችን ችግር በቅርበት በራሳችን ክልል መዳኘት ስለምንችል ፋይዳው ተዘርዝሮ ማያልቅም ነው።
ያለበስ መጀመሪያ ጥያቄው ራሱን በራሱ የማስተዳደር ክልል ሆኖ የመደራጀት ጥያቄ ነው የቀረበው። ይሄ በሰላም አምባሳደሮችም የቀረቡን ጥያቄ ራሱን በራሱ በክልል የማደራጀት የማስተዳደር ጥያቄ ነው። ይሄን ደግሞ ክራይቴሪያውን ደግሞ ያሟላል ሙሉ ለሙሉ በተማሪ ሰው ኃይል በጂኦግራፊካል አቀማመጥ በውስጥ ገቢው ጭምር የሚያሟላ ህዝብ ነውና እኔ ታሪካዊ ውሳኔ የዞኑ ምክር ቤት ወስኗል። እስካሁን የተቀመጠው የድጆ ሜራ ወረዳ ጥያቄ ይህም ህገ መንግስታዊ መብት ነው። ቀደም ሲልም እንግዲህ ይሄ ዞን ሲዋቀር ከነበሩት አንዱ ወረዳ ውስጥ ነው። የክልሉ አስፈጻሚ አካልም በወሰነው ውሳኔ ተግባራዊ ሆነ እንጂ ከዛም ጊዜ ጀምሮ ህዝቡ የመብት ጥያቄ እያቀረበ ነው። ለአስተዳደራዊ ነገር ለመልካም አስተዳደር ችግር 30 ኪሎ ሜትር አልፎ መምጣት የለበትም ያሰው። ስለዚህ እዛ ለወረዳው አካባቢ ለህብረተሰቡ ጉዳዩን የመብት ጥያቄዎችን የፍትህ ጥያቄዎችን በአቅራቢያው ለመፍታት እድል የሚሰጠው ስለሆነ እነዚህ የተወሰኑት ለተወሳኔዎች ላይ ትልቅ ፋይዳ ያላቸው ነው። ስለዚህ ያለባ ካርታ በጣም እንደዚህ ሽጣጣ የሆነ ነው። ሄዶ ከዚህ እስከ ዙዋይ አከባቢ የሚدرس ስለሆነ እነዛ ህዝቦች እዛ አከባቢ ያሉ አደረጃጀቶች የራስቸው አስተዳደር ያስፈልጋቸዋል። የወረዳ አስተዳደር ማለት ነው። ግን የወረዳ አስተዳደራቸው እዚህ ዞን ማዕከል ለመምጣት ወይም ደግሞ የወረዳ አስተዳደር ለመምጣት አንዱ በወራቤ በኩል ዞሮ ነው የመጡት፣ አንዱ በሻሸመኔ በኩል ዞሮ የመጡ ስለሆነ እነዛ ህዝቦች እዛው ጋር ሆነው ራሳቸው በራሳቸው እንዲያስተዳድሩ ይጠቅማቸዋል ማለት ነው። ከዚህ አንፃር ሁለቱም አጀንዳዎች ያለባ ህዝብ ፋይዳ ያላቸው አጀንዳዎች ናቸው። በጣም ታሪካዊ እኔም በዛ ሁለት ውሳኔዎች በጣም ደስተኛ ነበር። የሚደድጃ ወረዳ ጥያቄ ይህ ጥያቄ በስፋት ከዚህ በፊትም ሲቀርብ የነበረና ህዝቡ አሁን ካለው ከወረዳ ማዕከል በጣም በርቀት ቦታ ላይ ስለሚገኝ በቅርበት ህብረተሰቡ ማህበራዊ ኢኮኖሚ አገልግሎቶችን በቅርበት እንዲያገኝና በቅርበት የወረዳው ማዕከል ኖሮ የመንግስትን አገልግሎት በቅርበት እንዲያገኝ ፋይዳ ያጎላል። ይሄ ወረዳ ጥያቄ ዛሬ በመክር ቤት ብቻ ሳይሆን ትላልቅ በሚባሉ በክልል ምክር ቤት ሲነሳም ጭምር የነበረ በእኛ ተወካዮችም ምክር ቤት ሲንጭምር ሲነሳ የነበረ እስከ ፌዴሬሽን ምክር ቤት ጭምር እንዲሄድ ያገር ሽማግሌዎች ትላልቅ ሙራኖች ጭምር ጥያቄውን ሲያነሱ የነበረ ጥያቄ አዲስ ጥያቄ አይደለም። ስለዚህ እኔ በዚሁ በዛሬ በትልቁ በሐላባ ዞን ምክር ቤት ይሄ ጥያቄ ሁለተኛ አጀንዳ ሆኖ ቀርቦ የሚቶድጆ ወረዳ ጥያቄ መወሰኑ በወረዳነት ብቻ አይደለም የሚታየው፣ የሚቶድጆ ጥያቄ ያላባ የማንነትን ጥያቄም ጭምር ስለሆነ